የከፍተኛ የትምህርት ተቋማት ዋንኛ ተልኮ አንድ ሀገር የምትፈልገውን የሰለጠነ የሰው ኃይል ከማፍራት ባለፈ ችግር ፈቺ የምርምር ስራዎችን ለህብረተሰቡ ማቅረብ ነው ተባለ። ባህር ዳር ዩኒቨርሲቲ ለማህበረሰቡ አገልግሎት የሚውል ችግር ፈቺ የምርምር ስራዎችን ማከናወኑ ተነግሯል። በዚህ ጉዳይ ላይ አብነት ታምራት ተጨማሪ አለው። የከፍተኛ ትምህርት ተቋማት ከተቋቋሙባቸው ተልኮች መካከል ትልቁን ድርሻ የሚይዘው ለአንድ ሀገር የሰለጠነ የሰው ኃይል ማበረከት ሲሆን ሁለተኛ ላይ የምናገኘው ደግሞ ችግር ፈቺ የምርምር ስራዎችን ለህብረተሰቡ ማቅረብ መሆኑን የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ ይናገራሉ። አንድ ሀገር የምትፈልገውን የሰለጠነ የሰው ኃይል ማፍራት የሚለው እንግዲህ ትልቅ ትኩረት ተሰጥቶት በታሪክም ብዙ ሚና የተጫወቱበት ነው፣ ብዙ ዩኒቨርሲቲዎች ማለት ነው። ሁለተኛው ችግር ፈቺ ምርምር ነው። ችግር ፈቺ ከተባለ ምንድነው መሆን ያለበት? መጀመሪያውኑ ችግሩ መለየት መቻል አለበት። የማን ችግር? አሁን አንዳንድ ጊዜ ምን ይሆናል፣ ተመራማሪው ቢሮ ቁጭልና እንዲህ አይነት ችግር አለ፣ ይሄንን እፈታዋለሁ በዚህ መንገድ ሁሉ ዝም ብሎ ጥናት ውስጥ ሊገባ ይችላል። በነገራችን ላይ ሁሉም ምርምር ችግር ፈቺ አይደለም። ችግር ፈቺ ምርምር ከዲዛይን ጀምሮ ገና ሲታሰብ ጀምሮ የራሱ ፕሮሲጀር አለው። የችግሩ ባለቤት ነው ችግሩ መናገር መቻል ያለበት። የችግሩ ባለቤት በእውቀት ማነው? በተሞክሮ በሂደት ያገኘው መፍትሄም ሊኖር ይችላል፣ በአንድም በሌላ ምክንያት መተግበር ያቃተው። እነዚህ ሁሉ ከተለዩ በኋላ ነው እንግዲህ ችግር ፈቺ ምርምር መሰራት ያለበት። ሲሰራም በቅንጅት መሰራት አለበት ነው። የአንድ ተመራማሪ ጉዳይ ብቻ ሆኖ መቀጠል የለበትም የሚለውም እንደ መርህ ይቀመጣል። ባህር ዳር ዩኒቨርሲቲ ከኮሮና ቫይረስ መከሰት ተከትሎ በአካባቢው የሚገኙ ግብዓቶችን ተጠቅሞ ለጤና ባለሙያዎች የሚውል ሙሉ አልባሳትን ማምረት ችሏል። በዚሁ በአካባቢያችን አገር ውስጥ በሚገኙ ጨርቃ ጨርቆች ተጠቅመው የሐኪሞችን እንግዲህ የዚህ ወቅት የሀገራችን ጀግና አሁን መከላከያ ነው ብንልም በተጓዳኝ ደግሞ ከኮሮና አንጻር ሲታይ የጤና ባለሙያዎች ናቸው። የጤና ባለሙያዎች ግን ሰው ያድኑ ዘንድ እነሱ ራሳቸው መጠበቅ መቻል ነበረባቸው። እዚያን ጊዜ ቫክሲንም አልነበረም። ስለዚህ አልባሳቱ ላይ ፒፒኢ የሚባለው በጣም ትልቅ ትኩረት ነው የነበረው እና መምህራኖቻችን ዌር ሪሊ ፕራውድ በእነዚህ መምህራን ላቦራቶሪ ገብተው ሎካሊ ባሉ የጨርቃጨርቅ ማቴሪያሎች ቴስት አድርገው WHO ስታንዳርድ ያሟላ የጤና ባለሙያዎች አልባሳትን ማምረት የቻሉ ናቸው። ይሄ ለኛ ትልቅ ነገር ነው። ችግር ፈቺ ምርምር ማለት ይሄ ነው ለኛ። ይሄንን ዛሬ ላይ የተለያዩ ዩኒቨርሲቲዎች እየገዙ ለጤና ባለሙያዎቻቸው እየሰጡ ነው ያሉት። ወደ ኮንትራክት ባንገባም ጤና ጥበቃ ሚኒስቴር እስከ 100,000 እንድናመርት ፈቃድ የሰጠበት ነው። በነገራችን ላይ በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ላይሰንስ ማኑፋክቸር እንድናደርግ ላይሰንስ ሁሉ ያገኘንበት ነው። አሁን ምልህ ውጤት እንዲሁ በቀላል የተገኘ አይደለም። አሁንም ያለበት ደረጃ ተፈላጊነቱ ከፍተኛ ነው። ሌላው በጣና ሐይቅ ላይ የተከሰተው የእምቦጭ አረምን ለማጥፋት የሚያስችሉ የምርምር ስራዎችን በዩኒቨርሲቲውና በሙላት ኢንጂነሪንግ ትብብር የእምቦጭ አረም ማስወገጃ ማሽን ተሰርቷል። እምቦጭ ባለፉት እንግዲህ ከአስር ዓመት ላልበለጠ ጊዜ በሰፊው ጣና ላይ ተከስቷል። ለምንድን ነው ቢባል ከትኩረት አንጻር ከሆነ እንደውም የዛን ጊዜ በክልሉ ፕሬዚዳንት የሚመራ ስቲሪንግ ኮሚቴ ሁሉ ነበር ባህር ዳር ዩኒቨርሲቲ አባል የሆነበት። እስካሁን ብዙ ለውጥ አልታየም። ለምንድን ነው? በየአመቱ ዘመቻ አለ። በየአመቱ ከምንም በላይ ደግሞ በአካባቢው የሚኖረው ማህበረሰብ አርሶ አደሩ በተለይ ውሃ ውስጥ ተዘፍቆና ጤናውን አደጋ ላይ ጥሎ ሳይቀር እየሰራ ነው የቆየው። ባህር ዳር ዩኒቨርሲቲ እንደ እውቀት ተቋም ምን ማድረግ አለበት ሲባል እዚህ ላይ መፍትሄዎችን መፈለግ ነው። በዚህ ረገድ ያሉት አማራጮች ምንድን ናቸው ከተባለ ሜካኒካል የሚባሉ አሉ፣ ኬሚካል የሚባሉ አሉ፣ ባዮሎጂካል የሚባሉ አሉ፣ ወይም የእነዚህ ቅይጥ መፍትሄ ሊሆን ይችላል። ይሄ ከተገኘ በጥናት ከተገኘና ከተመሰከረለት የቆየ ሳይንስ ነው። በነገራችን ላይ ማድረግ የምንችለው ምንድን ነው? ሜካኒካል ለምሳሌ ማሽን ከሆነ ገዝቶ ማስገባት አንዱ እንትን ነው፣ ግን የጣናን ስነ ምህዳር ግምት ውስጥ ያስገባ ላይሆን ይችላል። ለዚያ ነው ብዙ ማሽኖች ገብተው በታሰበው ልክ ውጤታማ ያልሆኑት፣ ወይም መጠቀም ባለብን ቦታ ላይ በአግባቡ ሳንጠቀምባቸው ቀርተንም ሊሆን ይችላል። ይህን በተመለከተ የባህር ዳር ዩኒቨርሲቲ ምሁራን ቅድም እንዳልኩ ከውጭ ከሚገቡት ማሽኖች በአምስት በስድስት መስፈርቶች የሚለይ ትልቅ ግዙፍ የሆነ ማሽን ውስብስብ የሆነ ቴክኖሎጂ ማምረት ይችለናል። የእምቦጭ አረምን የሚያጠፋ የጤንሳ ዝርያ አባስቶ ከአካባቢ ጥበቃ እውቅና በመጠባበቅ ላይ መሆኑንም ዩኒቨርሲቲው ተናግሯል። ይሄ ብቻ ሳይሆን ባዮሎጂካል በሚባለው ደግሞ ጢንዚዛዎች አሉ። እነዚህ ጢንዚዛዎች እምቦጭን ብቻ የሚመገቡ
እንቦጭ ቢያልገባቸውስ የት ነው የሚሄዱት? ምንድነው የሚያጠፉብን? የሚለውንም ለማየት ለአመታት የፈጀ ምርምር ሰርተናል። እነዚህ ጥዛዎች በነገራችን ላይ ከውጭ አይደለም የመጡት፣ ተሞክሮ ውጭ ያለ ቢሆንም እዚሁ እኛ አካባቢ መታራ ከስኳር ፋብሪካዎች ጋር ተያይዞ ከግድቦች ጋር በተከሰተ እንቦጭ እሱን ለማጥፋት የመጡ ናቸው። ከዚያም ተተን አባስተን አሁን እንግዲህ አካባቢ ጥበቃን ፈቃድ እየጠበቅን ያለንበት ሁኔታ ነው።